ሰላም ጤና ያስጥልኝ ውድ የዶግ ፌስ ዩቲዩብ ቻናል ተከታታዮቼ፣ ዛሬም ካች ብያለሁ። ይህ በዩቲዩብ በዶግ ፌስ ዩቲዩብ ቻናል ላይ ሶስተኛው ቪዲዮ ነው። ባለፈው ቪዲዮ ላይ ስለ ሰርኪዩት ነግሬያቸዋለሁ። አሁን ወደ ፕራክቲካል በሆነ ነገር ነው የምንመጣው። ዛሬ ማሳያችሁ ምን አለኝ እዚህ ጋር ሰርኪዩት ዊዛርድ ይባላል። ይሄ ሰርኪዩት ዊዛርድ ሲሙሌተር ነው። ሲሙሌተር ማለት በቀላሉ ኮምፒውተራችን ላይ የምንፈልገውን ሰርኪዩት ስለን ረን እናድርገዋለን። ከዛ በኋላ የሚመጣ ፎልት ካለ ፎልቱን ያሳያን። ከፈለገ ካፓስተሩ ሲቃጠል፣ ከፈለገ ኤልኢዲ ሲቃጠል ያሳየናል ማለት ነው። ሲምፕል ወይ ስለሆነ ነው። እቃ ማተረማመስ ስለማያስፈልግ ነው። በቀላል መንገድ አሳያችኋለሁ። አብራችሁን ቆዩ። አሁን በባለፈው የተሰጠን ፕሮጀክት አለ። ያ ፕሮጀክት ምንድን ነው? ናይን ቮልት ባትሪ ሶርስ አለን፣ ኤልኢዲ አለን፣ ሬዚስተር ቫሊዮ አለን፣ ስዊች አለ። ያንን እንስላለን ማለት ሰርኪት ዊዛርድ ይባላል። ፕሮጀክት ኦፕን እናደርጋለን እዚህ ጋር፣ ወይም ደግሞ ከፈለግን ይሄ ካላቸዋ በፋይል ክሬት ማድረግ እንችላለን እዚህ ጋር። እኔ ግን ኦልሬዲ ማይ ሰርኪት የተባለ ፕሮጀክት ክሬት አድርግ ያለው እዚህ ላይ ትገቡና ይሄ ሰርኪት ዊዛርድ ያላችሁ ሲሙሌተር የሚላለ ሲሙሌተር ላይ መታችሁ ኤክስፕሎዥን የሚላለ ክሊክ ክሊክ ታደርጋላችሁ። ኦን ኦን ቼክ ታደርጋችኋላችሁ ሁሉንም ማለት። ስለዚህ ፎልቶቹን በሙሉ እያሳያችኋል ማለት ነው። እነኚህ ግን ቼክድ ካልተደረጉ የሰራችሁ ሰርኪት ፋይኒውን አይሁን ምንም ነገር አያሳያችሁም። እዚህ ጋር አኒሜሽን አለ፣ ካፓስተር ቻርጅ፣ ከለር ቮልቴጅ ምናምን፣ ከረንት ፍሎ ምናምን አሳየን። ቼክ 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 ታደርጋላችሁ ሁሉንም ነገር። ከዛ ሰርኪቱ ምርጥ አድርጎ ይሰራል ማለት ነው። አሁን ወደ ገደለው ስንገባ እዚህ ጋር እንደምትመለከቱት ጋለሪ አለን። ጋለሪ ውስጥ እንገባለን። እዚህ ጋር አሜትር፣ ቮልት ሜትር፣ ቴስት ፖይንት ይባላሉ እነኚህ። እስቲ በዝርዝር እንደምጣበት ስለ መልቲሜትር አውርቻቸዋለሁ፣ ግን እዚህ ጋር አሜትር ነው ያለው። አሜትር ስለ ከረንት ፍሎን ብቻ ነው ሜጀር የሚያደርግልን። እዚህ ጋር ቮልት ሜትር አለ። ቮልት ሜትር ቮልትን ብቻ ነው መለካት የሚችልን ወይም ሜጀር የሚያደርግልን። እዚህ ጋር እንደምትመለከቱት አናሎግ መልቲሜትር፣ ዲጂታል መልቲሜትር፣ ዋት ሜትር፣ ኦሲሎስኮፕ የሚባሉ ነገሮች አሉ። ፈንክሽን ጄኔሬተር የሚባለ አለ። ኤሲ ሲግናልን ጄኔሬት ለማድረግ ነው የሚያገለግለን። እነኝም በዝርዝር በሚመጡት ቪዲዮች ላይ አሳያችኋለሁ። በእውነት እላችኋለሁ፣ አትጠራጠሩ። ምርጥ ቴክኒሽያን ሰርኪዩት ዲዛይነር ሆናችሁ ነው የምትወጡት ከዚህ ቻናል ላይ። አትወጡም እንጂ እዚሁ ነው የምትቀሩት። እስቲ አሁን እንመርጣለን ኮምፖነንት። እዚህ ጋር እንደምትመለከቱት ፓወር ሰፕላይ ሳለ ፓወር ሰፕላይ ውስጥ እንገባለን። ሶርሳችን ምንድን ነው ብያችኋለሁ። አንደኛው ፓወር ሶርሳችን ናይን ቮልት ነው። እንመጣለን እዚህ ውስጥ እንመለሳለን። እዚህ ጋር ሌላ እንፈልጋለን። ስዊች እንገባለን። ስዊቻችን እችን ስዊች እንጠቀማለን። ሌላኛው ደግሞ የምንፈልገው ኮምፖነንት ምንድን ነው? ሬዚስተር ሬዚስተር ጋር ትገባለን። እች ሬዚስተር ነች። ቤቱ ጋር እናርጋት በዚህ ጋር እናርጋትና ኮንትሮል ይዛችሁ አርን ስትጫኑ ትገለበጥልናለች ማለት ነው። የሮቴት ታደርግልናለች። እሺ ማለት ለሰርኪዩት ትመቻለች ለመስራት። እዚህ ጋር ኤልኢዲ ወይም ላይት ሚቲንግ ዳዮድ እዚህ ጋር አለ። እችን ክሊክ ታደርጋላችሁ። ከዛ በኋላ ተረክ ታደርጋላችሁ ማለት ነው። አሁን ሰርኪዩታችን እንስራ ማለት ነው። አሁን ይሄ ባትሪ ለብቻው፣ ስዊች ለብቻው፣ ሬዚስተራችን ለብቻው፣ ኤልኢዲው ለብቻው ነው ሰርኪዩት የሚሆነው። ምን ሲሆን ነው ብያቸዋሉ? ክሎዝድ ሉፕ መሆን አለበት። ሁሉም ነገር መያያዝ አለበት። ስለዚህ የባትሪያችንን ፖዘቲቭ ሳይድ ከስዊች ጋር እናገናኛለን። ስዊቿን ደግሞ ከሬዚስተሩ ጋር እናገናኛለን። ሬዚስተሯን ደግሞ ከኤልኢዲ ጋር ከላይት ሚቲንግ ዳዮዷ ጋር እናገናኛለን ማለት ነው። ከዛ በኋላ ክሎዝድ መሆን አለበት ብያቸዋል። የባትሪው ኔጌቲቭ ፓርት ደግሞ ከዳዮዳችን ኔጌቲቭ አውትፑት ጋር እናገናኛለን። ከርሰሯን ዝም ብላችሁ እዚህ ጋር ስታስቀምጧት የኤልኢዲውን ፒን ይነግራቸዋል። ፒንዋን ነው ምንድን ነው? አኖድ ማለት ፖዘቲቭ ሳይዱ ነው ማለት ነው። ፖዘቲቭ ምንጊዜም ከፖዘቲቭ ሳይድ ጋር ነው መገናኘት ያለበት ማለት ነው። በሰርኪዩት ጊዜ ኢንቨርስ ከሆነ ትላለች ብያቸዋለሁ። ምኗ ዳዮዷ። ለሬዚስተር ግን ችግር የለውም። በኔጌቲቭም በኩል እንዲህ ብታዝሩም ብታገላብጡም ለስዊችም ብትዝሩም ምን ብትሉ ጣጣ የለውም እሱ ማለት ነው። ቀስ በቀስ እንመጣለን። እዚህ ጋር እንደምታዩ ከርሰሩን ባስቀመጣችሁበት ቦታ ፒንቱ ይባላል። ፒንቱ ኔጌቲቭ ነው ይላችኋል። እዚህ ጋር
ፖዘቲቭ ነው ይላችኋል ማለት ነው። አሁን ረን እናድርገው እስቲ በቀላሉ ማለት ነው። አሁን ጤዚዝም ሞዚዝም የለም ማለት ነው። እንደምትመለከቱት ከረንት ፍሎ ያሳየናል። ግን ምን ሆነ መሰላችሁ? እቺ ኔጌቲቭ ፓርት አያችኋታ? ግሪን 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 መጣና እዚህ ጋር ቆመ። ኦፕን ስለሆነ ማለት ነው ይሄ። ስለዚህ ላይቷ አትበራልንም ማለት ነው። እስቲ ምን እናርጋት? ኦን እናርጋታ። ቮልቴጁ እዚህ ጋር እንደምታዩት 9 ቮልት ደርሷል። ይኸው እዚህ ጋር እንደምትመለከቱት 9 ቮልት ደርሷል ማለት ነው። ግን እዚህ ጋር ብትመጡ 00 ነው ማለት ነው። እንደምትመለከቱት ኦን። ዋው አይገርምም? ሰርኪታችን በትክክል እየሰራ ነው ማለት ነው። እዚህ ጋር ከረንቱን ቮልቴጅ ይነግረናል። ከረንቱን ደግሞ ቼክ ለማድረግ ምን እንጠቀማለን? መልቲሜትር ነበረ በኖርማል የምንጠቀመው፣ አሜትርን ግን አሁን እንጠቀማለን ማለት ነው። እንዴት እንደሚለካ እንደውም በዛው ላሳያችሁ። እዚህ ጋር ቨርቹዋል ኢንስትሩመንት የሚል ውስጥ ገቡና አሜትርን ታመጣላችሁ፣ ቮልት ሜትርን ታመጣላችሁ። እንደነገርኳችሁ አሜትር ከረንት ፍሎውን፣ ቮልት ሜትር ደግሞ ቮልቴጅን ለመለካት ነው የሚያገለግለን። ቮልቴጅ የሚለካ ቮልቴጅን ለመለካት ማለት ነው። እንትኖቹ ይለያያሉ ማለት ነው። ኔጌቲቭ እና ፖዚቲቭ ላይ ነው የምናስቀምጠው ለቮልት ሜትር ማለት ነው። ለከረንት ግን ምንድን ነው የምናስቀምጠው? በአንዱ ላይን ላይ እናስገባዋለን ማለት። ስለዚህ እችን ላይን እናቋርጣት ና ከዛ በኋላ እቺ ሬዚስተር ቫሊዋችን እናስጠጋ። ስዊቻችንንም ጠጋ ጠጋ እናርግና በፍቅር ተራራ ተቀራረቡ። እንግዲህ ኮሮና ለእናንተ አይሰራም ማለት ነው። ሮቴት እናርጋለን፣ እንዲህ ይመጣል። ምን ሆነ? ከዛ በኋላ እችኛዋን የባትሪውን ፖዘቲቭ፣ ይህ ፕሮፐርቲውስ ነው። ስለ ፕሮፐርቲ ነግራችኋለሁ። እዚህ ጋ ይመጣል። እችኛዋን ደግሞ ቀጥታ ለዳዮዳ እንሰጣታለን ማለት። ስለዚህ አሁን ከረንት ንባቡን ያሳየናል ማለት ነው። እንደምትመለከቱ 7.02 ሚሊ አምፔርስ ብያቸው አምፔርስ ነው ይሄ። በዛኛው ላይ ግን 20 ሚሊ አምፔርስ ብያቸው አለች ከፊል ብርሃን የሰጠችው። እዚህ ጋር 1.98 ቮልት 2 ቮልት ነበረ። 1.9 ኦልሞስት 2 ቮልት ማለት ነው። ኤልኢዲዋ ተስማምቷት ነው ያለችው ማለት። እስቲ ሬዚስታንስ ቫሊዩን እስቲ እንጨምርበት ምን ይሆናል? ኬኗ 1000 ኦም ላይ ነው ያለው አሁን 2000 ኦምስ ቢሆን ኦኬ። እንደምትመለከቱት ከረንት ፍሎ እየተገደበ መጣ። ምን ሆነ እዚህ ጋር ከሰባት ወደ ሶስት ወረዳ ወደ 3 ሚሊ አምፒርስ መጣ። አሁንም እስቲ እንጨምርበት ሪዚስታንስ ቫሊዩን። ከረንት ፍሎ ይገደባል፣ ላይቷ እየሞተ ትመጣለች ማለት ነው። እስቲ ይህንን አሁን ወደ 300 እንቀይረው፣ 350 እናርገው። ላይቱ በሚደንቅ ሁኔታ የሚገርም ላይት ይሰጠናል። እንደነገርኳችሁ 20 ሚሊ አምፔርስ ብያችኋለሁ። እዚህ ጋር 15 ነው። እስቲ እያወረድን ደግሞ እንምጣ። ስንት ይሆን? 200 ይሆን እስቲ። ኦኬ አሁንም 22 ሚሊ አምፔርስ ነግሬያችኋለሁ። 20 ምርጡ ወይም ደግሞ ላይቷ እንዳትጎ ላይት ሚቲንግ ዳዮዳችን እንዳይጎዳ የሚረዳን ነው። ከዛ በላይ ግን አምፔሩ በጨመረ ቁጥር ላይቷ የላይቱ አቋም ይደክማል፣ ብርሃን ትሰጣለች ይደክማል፣ ግን ይደክማል። ከዛ ከጥቂት ጊዜ በኋላ ትቃጠልብናለች ማለት ነው። አሁን ሬዚስታንስ ቫሊዩን ኦልሞስት 40 ኦም ላይ እናደርገው እስቲ። ላይት ሚቲንግ ዳዮዳችን ምን ትሆናለች? ምን አያችሁ እዚህ ጋር ኤክስፕሎዥን ፍንዳታ ማለት እንድገም እስቲ። እንደምትመለከቱ 40 ነው። ከረንት ፍሎውንም በዛው ቼክ እናደርጋለን። ከረንት ፍሎ የለም። ዋይ እቺ ተቃጠለች፣ ኦፕን ሆነች ማለት ነው። ሜጀር ያደርግልን ግን ቮልቴጃችን እዚህ ጋር ቀጥታ ስንጠመጠ 9 ቮልት ለካለን ማለት ነው። እስቲ ሚኒማይዝ እናድርገው ሬዚስታንስ ቫሊዋችንን ማለት ነው። ኦልሞስት ስንት እናድርገው እንዳይጎዳ? 200 እናድርገው እስቲ። ያቸው 22 እንደነገርካችሁ 20 ሚሊ አምስ በቂው ነው ለሰርኪዩታችን ማለት ነው። ምንጊዜ 20 ሚሊ አምፕስ በቂው ስለሆነ ማለት ነው ለዳዮዳችን ማለትም ምርጥ በቃ አሪፋና መስራት ትችላለች ማለት። ከዛ በላይ ግን እየጨመረባት ከመጣ ጧ ትላለች። እንደምትመለከቱት እዚህ ጋር ቮልቴጃችን ለኤልኢዲው 3 ቮልት ገብቶለታል ማለት ነው። 3 ቮልት ድረስ ደርሶለታል። እዚህ ጋር የወጣው 9 ቮልት ነው፣ ግን እዚህ ጋር ስንት ሆነ?
3 ቮልት ሆነ። ሬዚስተር እንደምን ይጠቀማል እንጠቀማለን ብያችኋለሁ፣ እንደ ቮልቴጅ ዲቫይደር ብያችኋለሁ እዚህ ጋር። ስለዚህ ምን አለ ቮልቴጅ ብሬክ ዳውን አለ ማለት። ስንት ቮልቴጅ እዚህ ጋር ቀርቷል መሰላችሁ? ኦልሞስት ያ 5.26 ቮልት እዚህ ጋር ቀርቷል ማለት ነው። በቀጣይ በሌላ ፕሮጀክት እንገናኛለን። እንደምታውቁት አሪፍ ነገር ያሳየዋችሁ ይመስለኛል። ተጨማሪ ብዙ ነገሮችን በዲቴይል እናያለን። እናንተም ቤታችሁ ተለማመዱ። በተለይ የቴክኒክና ሙያ ትምህርት ቤት በኤሌክትሮኒክስ ኤሌክትሪካል ተማሪዎች ይህንን ቪዲዮ ቻናል ብትከታተሉ በእውነት በጣም ይጠቅማቸዋል። እኔም ከዛ የወጣው ስለሆንኩኝ ማለት ነው፣ ግን በራሴ ጥረት ነው ያገኘሁት። ብዙ ልፋት አለው። ትምህርት ቤቶች ያው እንደሚታወቀው ሚስጥር አያወጡላችሁም፣ አስተማሪዎቹም ብዙ ይጠብቃሉ። ለዛም በዛም ንዴት ነው ይህን ቻናል ያዘጋጀሁት። እኔ ምርጥ ቻናል ነው። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ተከታተሉኝ። ኦኬ፣ በቀጣይ ቪዲዮ እንገናኝ። መልካም ቆይታ፣ መልካም ጊዜ። ዳሪያም አንድ ኤክስፕሎዥን ቆይ ሜክ ዲስ 20 ኦምስ ሲ ዋትስ ጎን ኦን ያ ቡም ባይ።